ሰውን ምሸከመኝ እኔ መሄድ አልችልም መንቀሳቀስም አልችልም ሽንትም ምንም በመስጠጠባ ነው የሚጠቀመው ለታሳብዳስ ለታሳብዳስ ማነው ላካችሁ እንዴ እኔ በቃ ሞት ነው የምፈልገው ወይስ ለሞት ወይስ ደሞ ልድን ሁለቱም ምርጫ ብቻ አታቁም እንዴ እስኪ ስጡኝ መላ አንድ መላ ምናም ስጡኝ ያላለው ነበር ለብቻዎች ሰባይ ሆጀቱ ለማ ፈይሰ ዱዓ ካሰ አኒ ዱቱን ከአ ምጮንት ያሲ ፈይቴ ገልቴ ለተፍዴ ሙዚዬ ለጌታ ከፈለ ለጆርጅ ስትመጣ እንዴት ነበረች ሺባ አትሄድም እንዴም እንደዚያ አከነዳበት እንዴቱ እናበት ፍራሽ ላይ ፍራሽ ተኛለው ወንድሜን ጠርቼ ስልክ ደውዬ እሱ መጥቶ ነው ያስከለከለኝ እንጂ እኔም ሜድ እንዲህ መዞርም አልችልም ምንም መንቀሳቀስ አልችልም በቃ ሰውነቷን ያዛችሁትን በረከቷን ያዛችሁትን የትኛውን ኮተታችሁን ድህነታችሁን እብደት መንፈስ ሰብስቡና ከላይዋ ላይ በጌታ በኢየሱስ ስም እሱን እኔ ልገልጸው አልችልም እኔ ስነሳ መነሳት አልችልም በርግጥ እንዴት እንደተነሳው አላቀም ተጸልሉኝ አጋንንቱ ከወጣ በኋላ እዚ ነበር ስነሳ እኔ ጃ ተነስቼ አላቀም ምንም አላቀም እኔ ስነሳ ገርሙን ግሬ ቀጥ ብሎ አይቆምም ቀላል ነው ጌታ ያደረገው ድንቅ ነው ጌታ ፈዋሽ ነው ላለው ምንም ልለው አልችልም ምን ያቀመ የለኝም ምንም ልለው አልችልም ይሄንን ነው ብዬ መናገር በጣም ነው የሚከብደኝ ምንድን ነው ያረካት ሽባ ሌላስ ለታሳብዳስ ነው ለታሳብዳስ ለታሳብዳስ ማን ነው ላካችሁ ድግምት ነና ድግምት አምስት ሰው ነን ማን ነው ላካችሁ ሰባ ሺህ ብር ሰባ ሺህ ብር ምን እንድታረጋል ላካችሁ ሰባ ሺህ ብር የከፈላችሁት ቢን ሰባ ምስግድቅል ለታሳብዳስ ደሃ እንድትሆን ደሃው እቀነብታለሁ ብዙ ነው እሳት መቋቋማችን መግረሳ ተናገር እሳት አዛለሁ አንደበቱ ላይ እሳት ጭንቅላት ላይ እሳት እግር ላይ እሳት አለቃትም አለቃትም ማሳበድ ነው የምትፈልገው አዎ ደሃ ማረግ ማከራተት እንዴ ቀናችሁባት ለምን እንደ ቀናችሁባት በምን ሆነ ቀናችሁባት በምን በረከት አላስ በቃ በበረከቷ አዎ ቀናችሁባት ቀናብሳለሁ እንጂ አሁን እሳት አዛለሁ ሰውነቷን ያዛችሁትን በረከቷን ያዛችሁትን የትኛውን ኮተታችሁን ድህነታችሁን እብደት መንፈስ ሰብስቡና ከላይዋ ላይ በጌታ በኢየሱስ ቀላል ነው እቴ ስምሽ ማን ነው ብዙዬ እንዴት ነሽ ደህና ነሽ ያስጨነቀሽን ዛሬ ከተባሯል ከህይወትሽ አሜን ደሃ ያደረገሽ ብሰሪ መባረክ ያቃተሽ አሳብዳታለው ብሎ የሚናደዱብሽ የቀኑብሽ ዛሬ ጥለውሽ ሄደዋል
አሜን ነው አሜን ማሚ ምንት ናት ስለጌታ ከፍ ያለ ልታ የእግዚአብሔር ሴት እየሰማው ያለሁት እቺን እህታችንን ይዘዋት ሲመጡ መራመድ አትችልም በሸክም ሽባ ሆና ነው እዚህ የገባችው ይያሉ ነው ሙዚየ ማሚ ተነሱስ ተነሱ ማሚ ተነሱናቴ ልጆች ስትመጣ እንዴት ነበረች ሽባ አትሄድም እንዴም እንደዚህ አከነጣበት እንዴት ነው እናበት እናበት ሽባ ያው ማቅልብ ልፊ አርክስ ቁሉሉ ፊሚ ልስ ቁሉሉ ማከን ባጃጂ ከቸክ ባነ ብዙ እጅሽ ምግርሽ ማንቀሳቀሰም ለስንት ጊዜ አረ ሳምንት አልፎኛል ሳምንት አልፎሻል እሺ ሩጭ አሁን ለጌታ ክብር ቀላል ነው ቀላል ነው ቀላል ነው ቀላል ነው ቀላል ነው ጌታ ሃሌሉያ ኤልሻዳይ ነው ዛሬ ምይሰራል ኤልሻዳይ ነው ድንቅን ያደርጋል ኤልሻዳይ ነው እንደ ስሙ ደግ ኤልሻዳይ ነው በስ ሃሌሉያ ለጌታ ነይ ወደዚህ እስቲ ነይ ነይ ጠላትሽን አናጁ አናጁ ጠላትሽ እልል በይ እስቲ እልል በይ ብዙዬ ሃሌሉያ ቀንተው ባትሽባ ያደረጓት አሁንም ስትቆም ደሞ ድብን ይላሉ አሜን አሜን ማሚ በባጃጅ ነው መጣው አይደለ ሰፈር ልክ ስትደርስ እንደዚህ ብላ መሄድ ጀምራሽ እጅሽን ኪሱሽ ታስገቢና አሜን ነው ሐኪም ቤስቴጅ ምንድነው አሉሽ? ኢንፌክሽን ነው ውሃ ተቆጥሯል ብሩሽን ነው ምትሆኚ ነው የሚለው። የት ሆይ ቁስል አለብሽ ቁስል? ቁስል የለብኝም ግን ዝም ብሎ አብጦብኝ። መቆም አልችልም። ሰፈር ሁሉ አይቷል በቃ ብዙ የታማለች ጠይቋት እየተባለ አይደለ? ሰፈር ሁሉ እየመጣ ይጠይቅሻል። ምን ሆናለ? ውይ ብለውሻል አይደለ? አዛሬ ግን እልል ያሽ ትገቢና አምላኳ ስራ ሰራ ይላል አሜን። በጌታ ስለሆነሽ አከባቢያችሁ እንደሞኝ ቆጥረውሻል ስቀውብሻል አይደለ ዛሬ ግን ጌታሽ በአደባባይ አንቺን ከፍ ያደርግሻል አሜን አሜን ስራሽን ሁሉ ትሰራለሽ ትሰራለሽ ባዶ ምንም ነገር የለም ባዶ አይደለ ሁሉም ይስቅባታል ሁሉም ይናደድባታል ስትናገር ማንንም አይወድም ዛሬ ግን ነገር ይቀየራል አሜን አሜን ብዙዬ ጌታ አንቺ ቤት መጥቷል ተነሽ ተነሽ ቁሚማ ተነሽ እኔና ተነሽ ተነሽ ማይ በጌታ በኢየሱስም በጠላቶቿ ላይ ቀባው ዛሬ አሜን ኤልሻዳይ ነው ዛሬ ምይሰራል ኤልሻዳይ ነው ድንቅን ያደርጋል ኤልሻዳይ ነው እንደ ስሙ ድንቅ ኤልሻዳይ ነው በስራው ተለ ኤልሻዳይ ነው ዛሬ ምይሰራል ኤልሻዳይ ነው ድንቅን ያደርግ ኤልሻዳይ እንደ ስሙ ድንቅ ኤልሻዳይ በስራው ተለቀ ዛሬም ይሰራል ዛሬም ኢየሱስ ይሰራል ዛሬም እናቴ ደስ አለዎት ገመዴ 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 ሽባዳ ንፈታን ከምት ዘገል ቸብት ያላሉ አማሉ ከሲት ዲምት አሜን አሜን ሲወጂና ማሲ ሲብራድ አበቴቲ አኩማት ዲምት ዲምት አሜን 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 ጊዜ መነሰ እንተኒ እልል ጀተኒ አሜን እሺ እልል ታናንገል ዋላሉ ሲሽባዳ አንጀለሱን ሞላሉ ዱኩ አቺ ሳታንገላ የዛሬ ቀኑ ደስ ይላል ለና መሰግን መተናል ከተላ
መጃዳነነ ቸሩ ጌታችን ይመስገን ደጉ ጌታችን ይመስገን ቸሩ ጌታችን ደጉ ጌታችን ቸሩ ጌታችን ደምቢ አካባቢ ነው እኔ እናቴ ተመጣለሽ ነበር እዚህ ሁሉ ጊዜ እና እኔ መጥቻ አላቀም በርግድ ቆይቻለሁ ከመጣሁኝ እና ሲያመኝ ብዙ አክም ቤት ተመላልሽ ያለው ለዛውም ደግሞ ቤትም ተሰልሎኛል ምንም ግን ሊለቀኝ አልቻለ እና ወደ ቤተክርስቲያን በቃ አውሰዱኝ ምናምን ስላቸው እዛ እናስከዳለን በቃ ምናምን ብላ ክስቲም እና እናቴ እዛኛ መጣች አከም ቤት እዚህ ነኝ የሄድኩት ወደ ብዙ ብር አውጥቻለሁ ሳምንት አልፎኛል ከታመም ለዛውም ደግሞ ኢንፌክሽን ነው ያለኝ ኢንፌክሽን ነው ውሃ ተቀብሯል ትንሽ ከቆየ ብሩሽን ነው የምትሆኚ አከም ቤት ከኔን ካለ ከኔን መውሰድ በቃ መሄዳችም ነው የሚያሉ እኔ ደግሞ ክኒኑን ዛሬ ትናንትና ማታ ጨረስኩ እና እግሬ ሞላ በቃ ሽባ ሆኗል እና ልንቀሳቀስም አልችልም ክኒን ሶስት ምንም ጥቅም የለውም ግን በርግጥ ልንቀሳቀስም አልችልም ግን ቢሆንም አይጠሰጥሰኝም ለዛ ብቻ ነው የሚወርደው እንጂ ምንም ጥቅም የለውም እኔ ብያለሁ ማዘርም በላለች አክስቴም ደግሞ አለች ወደ እዚህ ደረሰ ጋ ነው ምን ሄደው በቃ እናቴም እዚህ ናት የተፈወሰችው እና በቃ እዚህ ነው ምን ሄደው ምናምን አለችኝ በቃ መጣ ሰው ነው ምሸከመኝ እኔ መሄድ አልችልም መንቀሳቀስም አልችልም በቃ ምንም ሽንትም ምንም ቤተሰቦቼ ፌስ በመስጠጣባ ነው የሚጠቀመው ላይ አድርጎብኝ እኔ መንቀሳቀስ አልችልም በርግጥ እኔ ከፍራሽ ላይ ፍራሽ ተኛለሁ እግሬ እንደዛም ታደርገኝ እናቴ ናት አይችሉኝም ደሙ እናቴ እንደምታዩኝ አቅም የላቸው ወንድሜን ጠርቼ ስልክ ደውዬ እስኪናና አንሳኝና አስከለክልልኝ እላለሁ እሱ መጥቶ ነው የሚያስከለክለኝ እንጂ እኔም መሄድ እንዲህ መዞርም አልችልም ምንም መንቀሳቀስ አልችልም በቃ በባጃጅ ነው ያመጣሁት እዚህ በር ድረስ እና ክስቴ ደግፋኝ እናቴ ደግፋኝ እንዲህ በወንበር እየሽ እጄ አይዝም ምንም አይልም እግሬ አይቆምም እና ክስቴና እናቴ ደግፉኝ በግድ ነው አስገብቶኝ እዛ ነው ያስቀመጡኝ ጌታ ያደረገው ድንቅ ነው ጌታ ፈዋሽ ነው ላለው ምንም ልለው አልችልም እኔ አቅም የለኝም ምንም ልለው አልችልም ይሄንን ነው ብዬ መናገር በጣም ነው የሚከብደኝ እግዚአብሔር ግን ይባረክ ብቻ ነው የምለው እኔ ምንም ልለው አልችልም አገላለጹ በጣም ከባድ ነው እኔ መሄድ እንኳን ሰለቸኝ በቃ እኔ ኧረ እኔ አልችልም በቃ ሰለቸኝ እንዴ እኔ በቃ ሞት ነው የምፈልገው ወይስ ልሞት ወይስ ደግሞ ልድን ይሄ ሁለቱም ምርጫ ብቻ አታቁም እንዴ እስኪ ስጡኝ መላ አንድ መላ ምናምን ስጡኝ እላለሁ ነበረ ለቤተሰቦቼ እኔ ልንቀሳቀስም አልችልም በቃ አብጧል እግሬ አብጧል እጄ አብጧል በቃ ምንም ልለው አልችልም ግን ጌታ ፈወሰኝ እዚህ ከመጣሁ ይኸው እየሄድኩ ነው ጌታ አድኖኛል እኔ ከዛ ስመጣ እዛ ነበርኩ ስመጣ አላቅም እዚህ አካባቢ ነበርኩ አጋንንት ጮው ሲጮው ብቻ ጮው ከኔ ላይ ሲሄድ ብቻ ነው እዚህ ያየሁት እንጂ ራሴን አላቅም ነበረ እሱን እኔ ልገልጸው አልችልም እኔ ስነሳ መነሳት አልችልም በርግጥ እንዴት እንደተነሳው አላቅም ተጸልሉልኝ አጋንንቱ ከወጣ በኋላ እዚህ ነበርኩ ስነሳ እኔ እንጃ ተነስቼ አላቅም ምንም አላቅም እኔ ስነሳ ገርሙኝ እግሬ ቀጥ ብሎ አይቆምም እኔ እንጃ በቃ
አላቀን እግዚአብሔር ግን ታላቅ ነው። እግዚአብሔር እኔ ያው በርግጥ ሽባ ነኝ። እጄ አይሰራም፣ እግሬ አይሰራም፣ ምንም ልንቀሳቀስ አልችልም። ግን እዚህ እግዚአብሔር ካደረገልኝ እግዚአብሔር አንስቶኛል። በእግሬ በራሴ እንድንቀሳቀስ ደግሞ ረድቶኛል። እኔ የምለው ምንም ልላችሁ አልችልም። እግዚአብሔር ግን በጣም ትልቅ ነው። ኑ በቃ ኑ ተፈወሱ። እዚህ ቦታ እያለ አክም ቤት ያላችሁት የተለያየ ቦታ ጸበል ቦታ ያላችሁ የተለያየ ቦታ ተስራችሁ ያላችሁ ኑና ተፈቱ። እዚህ አለ መዳን አለ። በአንድ ቀን እኔ ተነስቼ መሄድ አልችልም ነበረ፣ ሽባውኝ ነበረ። ለዛ እግዚአብሔር ግን አድኖኛል። ስለዚህ ምንም ልላችሁ አልችልም። ብር ምንም ሊያስፈልጋችሁ አይችልም። ዳ ነው ይሄ፣ ሀብታም ነው ይሄ፣ ችግረኛ ነው ይሄ፣ መናጢ ነው ይሄ፣ ዳ ነው ይሄ፣ ልብስ የለውም ይሄ፣ ምንም ሊለው አልችልም። እግዚአብሔር ግን ትልቅ ነው። ኑና ተወፈዙ ነው የምሏቸው። እኔ እነሱ ምንም ልላቸው አልችልም። እግዚአብሔር ይባርካቸው ጨምረው፣ እግዚአብሔር ጸጋውን በረከታቸውን ልጃቸውን ይባርካቸው ነው የምላቸው። ምንም ልላቸው አልችልም። አስል መጋል መብሾፍቱት ደንብ ይዳ ተባምኒ ተናንድረሲ ኮንፈራንስ ራ ሚለ ጂማታ ቃምራ ዱፌተኒ አማ ሚለ ሰኔ ዱኮ ና ዱኩቤተን ዱፌዩ ይባሜ ኮንፈራንሲ ቀኒ ሰደፋ ሁንዳስ ጌ ቶርበለ መጪሴ ኦልና ቀበኒ ኦቦሌትንቲ የነፊድ አሲቲ ፈዬ ጋሌ አረ ምስክሪ ደነን ዱባዳ ምጨዮት የስቀቤ ዱፌ ጀዴተን ዱፌዩ ምስክሪ ሰንካ አችት ይመዘገበምኔ ይመሰከርቱናን ጀናን ምጨዮ ተከጋፈናናን ኒሴ አኒ ወነ ማን ኩኒ ሆጀቱ ነማ ፈይሰ ዱዓ ካሰ አኒ ዱቱን ከእ ምጮንት ያስ ፈይቴ ገልቴ ለታ ፍዴዱ ማዲ ወኖ ቢሻንጉ ዱፈታ ሚለረቲ ብሩሽኒ ታቲ ሀርካሲ ሚለሲ ናንጀዳን አራማ ቶርበላ ማጉቱዳ ቶርበላ ማጉቱዳ ሀርካቱ ካሳ ሀርካቱ ወልዴ ቢሳ ወጅኒ ነኖ ደማ ቦሌቲን ትየቱንሲ አቹማን ናግናቲ ሳቹማቲ ፈይቴ ቤኑ ገችና ናንጀተ ቤኑ በቃ አንስ አቹማ ማለንታ ኡበከ ብራቲን ካዳን ኡፈኒ ስካዳታኒ ፍራይየሲ ኦማንጎኒ ፊ አቹማን ገቸ ፈይስኒ ማኑ መሰን ፈይቴ ገልቲ ሚጨዮንቶ አብዲዳ ጀዴታን ቀበይ ባጃጅ ረባኔ ጎነት ባጃጅ ራውጉማ ቡቱሞ ሸንከል ሸንከል ጀተ አማ አዳዳኒስ ቀብደ አንስ ቀበ ወሰነ አራጓ ሞከነ ሲጥሞ አዳዱም ቲቀብደ በከ ወኑ ቴች ያቅጤቴቼ አማ ቹመታቼ ከማ ይፈይንና ዱፌ ማስታጣባ ጀለ ጎዴታን ሁምነን ቀቡ ቦሌቸ ፋያ ሜተን ቦሌቸን ገረ ገልቼ ዴኔተን እኒ ባቴ ኦልቀቤ ፍንጫ ፍንጮክስሴ እንደገና ሞ ገድመ ዴቢሴ ጪስቲ መኝታን ትንቶሉ ተከሚለና ሰባሰባይቲ ተካር ከነጉቤ ተከሚለነ ጉቤ ጀቲ ጭንቁ መተን ጅራ አመኩኖ ጭንቂ ከነሞ ኢየሱስ ነሂኬ አረ ናኖ ከነቲ ፈይነት ተኤፊ ዱአይምቤ ዱአና ባህተ ዱቱ ፊዴተ ሺባ ፊዴተን ኤጀቴ ናከቸ ካቴ ሴጠን እራና ሩኩቴ ኢየሱስ መኒኩን መኒኩን ዱአ ካሳ ጅርቱ ደነንገለ ሺባ ፊዴ ጅርቱ ደነንገለ ዴ ፊዴ ዱፌተ ጅርቱ ማንገል ኩኖ ደምተታን አርጊ ምጮንቶን ደምቱ ዩ ሺባ ፊዴ ኩኖ ጅርቱ ደነንገል ጉሩም አከጀደኒት አከቶፒ ያላሉ ተከቢት ይላሉት ኩኖ ናፈይት ሃኖማ ኢትንካፋለ ነጻ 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 ስሙኒ ተከቲንካፋለ ነጹ ነጹ ደስታ ገመቹ ገመቹ እንደት ደጋ ነንገመደ ረ ነንገመደ ገመደ ገመደ ይሳኒ ማለንጀደ አመለን ዱፈቱ ዱአኒ ዱአኒ ረት አመለ ሀርከሳኒ ተታከ አመለ ምርገሳኒ ሰይጣን ምርገሳኒ ይብሃ ጸቡ ፉንዱራሳኒ ተሃከ አመለ ዱአን ሀርከሳኒ ተታከ
ilmosani burukiya godu amalle ratiyana kas setanni arkasani ti haba ba unje ni wonnen dubatunqa kanarra wonnana sunqa ilmosani na tanqarest ilmosani na guddat nille በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፊት ደረሰላቀው ህዝባር አንዊንዲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፊት ደረሰላቀው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ። ಮೀಟಿಂಗ್ ಟಿವಿ